አምባሳደር ዲና ዱብዳ ያሉት ዜና ከሱዳን ተሰማ። 13 ሀያላን የፈረሙበት መግለጫ በትግራይ ጉዳይ ይፋ ተደረገ። አርበኞች ግንቦት 7 ያልተጠበቀ ሰልፍ አካሄደ። 11ኛውን የኢትዮጵያ ክልል እውን የሚያደርገው ውሳኔ መቃረቡ ተሰማ። ሰላም ደምን ቆያችሁን የተወደዳችሁ የፈታ ዴሊ ቤተሰቦች፣ ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ የመረጥንላችሁን ትኩስና አነጋጋሪ ርዕሰ ጉዳዮች ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁን እንድታውሱን በአክብሮት እየጠየቅን ላይክና ኮሜንት በማድረግም ገንቢ ድጋፋችሁን ታደርሱን ዘንድ ለማስታወስ ወደድን። በመቀጠል በቀጥታ ወደ ዝርዝሮቹ የምናልፍ ይሆናል። አምባሳደሩ ዱብዳ ያሉት ዜና ከሱዳን ተሰማ። የተባበሩት አረብ ኤምሬቶች በህዳሴው ግድብና በድንበር ጉዳይ ከኢትዮጵያ ጋር ላደራድራችሁ በሚል ያቀረበችውን ጥያቄ ሱዳን መቀበሏን የሀገሪቱ መንግስት ቃል አቀባይ ሐምዛ ባሉል ተናግረዋል። የሀገሪቱ የሽግግር ካቢኔ ስብሰባ ተቀምጦ በዩኤኢ ጥያቄ ላይ ከመከረ በኋላ ውሳኔ ማሳለፉን ነው ቃል አቀባዩ የገለጹት። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የተባበሩት አረብ ኤምሬቶች ሱዳንን ከኢትዮጵያ ጋር በድንበሩ ጉዳይና በህዳሴው ግድብ ዙሪያ ለአደራድርሽ የሚል ጥያቄ ማቅረቧንና ሱዳን ጥያቄውን መቀበሏን በዜና መልክ መስማታቸውን ለአልአይን አማርኛ ተናግረዋል። የተባበሩት አረብ ኤምሬቶች ለሱዳን ያቀረበችውን የላደራድራችሁ ጥያቄ ለኢትዮጵያ ስለማቅረቧ ለተነሳላቸው ጥያቄ በዚህ ጉዳይ ላይ መረጃ የለኝም፣ በቀጣይ ይፋ እናደርጋለን ሲሉ ምላሽ ሰጥተዋል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከህወሓት ኃይል ጋር ወደ ውጊያ መግባቱን ተከትሎ ሱዳን አወዛጋቢውን የአልፋሽቃ አካባቢ ጦሯ መቆጣጠሩን ገልጻለች። ሱዳን ቦታው በኢትዮጵያ ተይዞ የቆየ የግዛቷ አካል መሆኑን ስትገልጽም ሰንብታለች። ይሁንና ኢትዮጵያ በበኩሏ በሱዳን ወረራ እንደተፈጸመባት ይፋ አድርጋለች። ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለድርድር የምትቀመጠው የሱዳን ጦር በቅርቡ የያዛቸውን አካባቢዎች ለቆ ከወጣ ብቻ እንደሆነም መግለጿ ይታወሳል። የኢትዮጵያና ሱዳን የድንበር ውዝግብ የቆየ ቢሆንም በትግራይ ክልል ውጊያ ከተጀመረ ከቀናት በኋላ ሱዳን ይገባኛል የምትለውን ቦታ በኃይል መቆጣጠሯን ተከትሎ ውዝግቡ አይሏል። ሁለቱ ሀገራት ከድንበር ጉዳይ ጋር በተያያዘ እርስ በርስ በመወነጃጀል በተደጋጋሚ መግለጫዎችን አውጥተዋል። ሌላው በሁለቱ ሀገራት መካከል ልዩነት ያለበት ጉዳይ ግብጽንም የሚያካትተው የህዳሴው ግድብ ነው። ኢትዮጵያ፣ ሱዳንና ግብጽ ላለፉት 10 ዓመታት በግድቡ ጉዳይ ላይ በመደራደር ላይ ቢሆኑም ድርድሩ ዛሬም መቋጫውን አላገኘም። ከአፍሪካ ህብረት በተጨማሪ የተባበሩት መንግስታት ድርጅት፣ አሜሪካና የአውሮፓ ህብረት ሶስቱን ሀገራት እንዲያደራድሩ በቅርቡ ሱዳን ሀሳብ ማቅረቧም ይታወቃል። ይህ ሀሳብ በግብጽ ከመደገፉም ባለፈ ሁለቱ ሀገራት የጋራ ስጋት አለብን በሚል ወታደራዊ ትብብር ስምምነት ተፈራርመዋል። ኢትዮጵያ በበኩሏ ከአፍሪካ ህብረት ውጭ አደራዳሪ እንደማትሻ አስታውቃለች። ወደ ሌላኛው አንገብጋቢ ወቅታዊ ጉዳይ ስናልፍ 13 ዓለም አቀፍ ድርጅቶች በትግራይ ጉዳይ አነጋጋሪ መግለጫ አውጥተዋል። በተባበሩት መንግስታት ስር ያሉትን ጨምሮ ወደ 13 የሚደርሱት ዓለም አቀፍ የሰብአዊ መብት ተቋማትና መንግስታዊ ያልሆኑ ድርጅት መሪዎች በትናንትናው ዕለት ባወጡት የጋራ መግለጫ በኢትዮጵያ ትግራይ ክልል ያለው የሰብአዊ መብት ጥሰት ከፍተኛው ደረጃ ላይ መድረሱን ገልጸው በተለይም ሴቶችና ህጻናትን እየደረሰባቸው ካለው ጥቃት መታደግ የሚቻለው ዓለም አቀፉ የሰብአዊ መብቶችና ድንጋጌዎችን ሙሉ ለሙሉ መሰረት ባደረገው የተቀናጀ ጥረት ብቻ መሆኑን አስታውቀዋል። በሌላም በኩል የተባበሩት መንግስታት ድርጅት ቃል አቀባይ በትናንትናው ዕለት በሰጡት መግለጫ በምዕራብና ማዕከላዊ ትግራይ በአንዳንድ አካባቢዎች ያለውን ግጭት በመሸሽ ባለፉት ሁለት ሳምንታት ውስጥ በአስር ሺዎች የሚቆጠሩ ተፈናቃዮች ወደ ሽሬ፣ አክሱምና አድዋ መምጣታቸውን አስታውቋል። በምግብ እጥረት ለተጎዱ ተፈናቃዮችም መንግስት ይፋ ባደረገው የጭነት ማጓጓዣ ስምሪት ስርዓት መሰረት ወደ ስፍራው በመሄድ የሰብአዊ እርዳታ ሰጪዎች በቦታው ደርሰው የተሻለ እርዳታ እንዲሰጡ እያስቻለ መሆኑንም ተናግረዋል። ይሁን እንጂ የሰብአዊ ቀውሱ አሁንም በከፋ ሁኔታ ላይ የሚገኝ መሆኑንም ቃል አቀባዩ ገልጸዋል። በኒውዮርክ፣ ጄኔቭ እና ዋሽንግተን ዲሲ የሚገኙት 13ቱ ዓለም አቀፍ ድርጅቶች በትናንትናው ዕለት ባወጡት የጋራ መግለጫ የሰብአዊ ቀውሱ እየተባባሰበት ባለው የኢትዮጵያ ትግራይ ክልል ውስጥ አስገድዶ መድፈርና ሌሎች አሰቃቂ መልክ ያላቸው የወሲብ ጥቃቶች፣ በሁሉም ሰላማዊ ዜጎች ላይ የሚደረጉ በደሎች ከፍተኛው ደረጃ መድረሳቸውን አስመልክቶ የሚወጡ ሪፖርቶች አሁንም እንደቀጠሉ መሆኑን ገልጸው ይህ መቆም አለበት ብለዋል።
ድርጅቶቹ በመግለጫቸው በግጭት ውስጥ የሚገኙ መንግስታዊና መንግስታዊ ያልሆኑ ወገኖች በሙሉ ባለም አቀፍ የሰብአዊ መብት ህጎች መሰረት ግዴታቸውን እንዲወጡ ጥሪያችንን እናቀርባለን በማለት እነዚህ ኃይሎች የሰላማዊ ዜጎችን በተለይም ሴቶችንና ህጻናትን ከሁሉም የሰብአዊ ጥቃቶች እንዲጠብቋቸው በተለይም ሁሉንም ወሲብ ነክ ጥቃቶች በግልጽ በማውገዝና ጥቃቶች በተፈጸሙባቸው አካባቢዎችም ወንጀለኞቹን ለህግ የማቅረብ እርምጃ እንዲወስዱን ጠይቃለን ብለዋል። የጥቃቱ ተጎጂ የሆኑ ሴቶችና ህጻናት ጤንነታቸውና ማህበራዊ ደህንነታቸው የፍትህ አገልግሎታቸው ከፍተኛ ችግር እየገጠመ መሆኑን ሪፖርቶች ያመለክቱ መሆኑን ገልጸው በትግራይ ክልል በተለይም ለሴቶችና ህጻናት የሚደረገው እርዳታ የተሟላ የሚሆነው ዓለም አቀፉ የሰብአዊ መብቶችና ህጎችን ሙሉ ለሙሉ መሰረት ባደረገው የተቀናጀ ጥረት ብቻ መሆኑን VOA ዘግቧል። እንደሚታወቀው የኢትዮጵያ መንግስት ለሰብአዊ ድጋፍ አቅራቢ ድርጅቶች በሩን ሙሉ በሙሉ ክፍት ማድረጉን እንዲሁም በትግራይ ተፈጽመዋል ስለተባሉት ወንጀሎች የሚያጣራ ገለልተኛ ቡድን ካለ አብሮ ለመስራት ሙሉ ፍቃደኝነት እንዳለው መግለጹን ከሳምንታት በፊት ይፋ አድርጓል። ሆኖም ግን ምዕራባውያኑ በኢትዮጵያ መንግስት ላይ የሚያደርጉትን ጫና አሁንም አበርትተው ቀጥለዋል። አርበኞች ግንቦት 7 ያልተጠበቀ ሰልፍ አደረገ። ዛሬ መጋቢት 15 ቀን 2013 ዓ.ም በአማራ ክልል ዋና ከተማ ባህር ዳር ሰላማዊ ሰልፍ ያደረጉት ከትጥቅ ትግል የተመለሱት ታጋዮች ለሁለት ዓመታት ከሰባት ወር ያክል በትግስት ብንጠባበቅም ቃል የተገባልን የመልሶ ማቋቋሚያ ጉዳይ ሊፈጸም አልቻለም ብለዋል። በመሆኑም ወደ አደባባይ ለመውጣት መገደዳቸውን አብራርተዋል። ሰልፈኞቹ ከትጥቅ ትግል የተመለሱ የሌሎች ድርጅቶች ታጋዮች በየክልላቸው የመኖሪያ ቦታ፣ ገንዘብ፣ ወደ ስራ ለመግባት የብድር አገልግሎት ሲመቻችላቸው እኛ ግን እንደ አሮጌ ቁና የትም ተጥለን በችግር ላይ እንድንገኝ ሆነናል ሲሉ ምሬታቸውን ገልጸዋል። በተጨማሪም ከትጥቅ ለተመለሱ ታጋዮቹ የጀርመን መንግስት ለማቋቋሚያ ብሎ 20 ሚሊዮን ዩሮ ቃል ከገባው መካከል 10 ሚሊዮን ዩሮን ቢለቀቅም ምክንያቱ በማይታወቅ መንገድ ገንዘቡ እስካሁን ለታጋዩ እንዲደርስ አለመደረጉን ነው ይፋ ያደረጉት። በመሆኑም ለችግር መጋለጣቸውን የገለጹት ትግስት ፍራቻ አይደለም፣ ለሀገር አርቆ ማሰብ ጅልነት አይደለም ያሉት ታጋዮቹ ቢረፍድም የተስፋ ጸሐይ ለመጥለቁን ጠቁመዋል። መስዋዕትነት በከፈልንላት ሀገራችን ሰርተን ራሳችንን የምንለውጥበት በልማት ሀገርና ወገን የምንቀይርበት እድል ይመቻችልን ሲሉ በሰልፉ ላይ ድምጻቸውን አሰምተዋል። ለታጋዮች ማቋቋሚያ ብሎ የጀርመን መንግስት የለገሰው ገንዘብ እንዲሰጣቸውም ጠይቀዋል። ወደ መጨረሻው ዝርዝር መረጃችን ስናልፍ የ11ኛው የኢትዮጵያ ክልልን ጉዳይ እናገኛለን። የኢትዮጵያ 11ኛው ክልል ሊመሰረት የሚያስችለው የሪፈረንደም ወይም ህዝበ ውሳኔ ምርጫ ሊደረግ 65 ቀናት ገደማ ይቀሩታል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔውን የሚያደራጅ በቦርዱ ስር የፕሮጀክት ቢሮ አቋቁሞ እየተንቀሳቀሰ እንደሚገኝ ወይዘሪት ሶሊያና ሽመልስ ለፋና ቴሌቪዥን ተናግረዋል። ይህ የፕሮጀክት ቢሮ ዋና የሀገር አቀፍ ምርጫ በሚካሄድበት ወቅት ባሉ የኦፕሬሽናል ስራዎች እንዳይዋጥ የሚያስችል ነው። እስካሁን በፕሮጀክት ቢሮ የህዝበ ውሳኔ በጀት ተዘጋጅቶ ለህዝብ ተወካዮች ምክር ቤት ተልኳል። እንዲሁም የህዝበ ውሳኔው አክሽን ፕላን ወይም እቅድ ተዘጋጅቷል። ቦርዱ ለደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ምርጫ ያዘጋጀው በጀት 8 ሚሊዮን ብር የሚጠጋ ነው። ገንዘቡ ከሌሎች የህዝበ ውሳኔ ምርጫ ጋር ሲነጻጸር አነስተኛ ሲሆን፣ ሪፈረንደሙ ከሀገር አቀፍ ምርጫው ጋር በአንድ ቀንና በአንድ አይነት ዝግጅት የሚካሄድ በመሆን የወጪ ብክነት አስቀርቷል ተብሏል። የደቡብ ምዕራብ ኢትዮጵያ የክልል ሪፈረንደም አሁን ላይ በምርጫ ምልክት መረጣና ውሳኔ ደረጃ ላይ ይገኛል ተብሏል። ምርጫ ቦርድ ከመራጩ ህዝብ ተወካዮች በኮሚቴ የቀረበለትን የባለ 6 እጆች ጥምረት ተቀብሎ መልሶ ለይሁንታ ልኮታል። ምልክቱን ሲያጸድቁ የድምጽ መስጫ ወረቀት መታተም ይጀመራል ተብሏል። የደቡብ ክልል የሚወከለው በጎጆ ምልክት መሆኑም ታውቋል። ውድ ቤተሰቦቻችን ለትንታኔ መረጥንላችሁን መረጃዎች እዚህ ላይ ቋጭን። ከዚህ በማስከተል ደግሞ ወደ አጫጭር መረጃዎች ዳሰሳችን እናልፋለን። አራሷን ከነ ልጆቿ የቀጠፈው እሳት ከያቅጣጫው ብቅ እያለ ንብረት የሚያወድመው የእሳት አደጋ ዕለታዊ ክስተት ከሆነ ሰነባብቷል። ዛሬ ግን ከምስራቅ ጎጃም የተሰማው አደጋ እጅግ በሚረብሽና ልብ በሚሰብር ሁኔታ ከአንድ ቤተሰብ አራት አባላትን የቀጠፈ ሆኗል። አራት የቤተሰብ አባላት በድንገተኛ የእሳት ቃጠሎ መሞታቸውን የደብረ ኤልያስ ፖሊስ ጽሕፈት ቤትን ጠቅሶ አማራ ሚዲያ ማዕከል ዘግቧል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ጎፍጭማ ቀበሌ ልዩ ስሙ ታቻምባ ከተባለው ቦታ ነዋሪ የነበሩ ሟች ወይዘሮ ሰገዲት የተባሉ ግለሰብ
መጋቢት 14 ቀን 2013 ዓ.ም ተምረት ከሶስት ልጆቻቸው ጋር በመኖሪያ ቤታቸው ውስጥ እንዳሉ ከቀኑ 9 ሰዓት ተኩል አካባቢ ለጊዜው መንስኤው ባልታወቀ ድንገተኛ ሰዓት አደጋ ህይወታቸው ሊያልፍ ችሏል። በወቅቱ ሟች ወይዘሮ ሰገድ ከቤቱ በራፍ ውጪ ላይ ነበሩ ሲሆን እሳቱን አይተው ቤት ውስጥ ያሉ ልጆቻቸውን ለማውጣት ሮጠው ይገቡና ሁለት ልጆችን አውጥተው ሶስተኛውን ከተወለደ 20 ቀን የሚሆነውን ህፃን ከተኛበት ለማንሳት ተመልሰው ወደ ቤት ሲገቡ የወጡት ሁለት ልጆች ተከትለዋቸው ይገባሉ። ሁሉም ተመልሰው ሳይወጡ ከቤቱ ጥግ የነበረ የስንዴ ገለባ ይቀጣጠልና ቤቱ በበሩ በኩል ተያይዞ እሳቱ አፈናቸው። ከውስጥ ሆነው እየጮሁ ሰው ቢደርስም ማውጣት አልተቻለም። በመሆኑም ሟች ወይዘሮ ሰገድ ጌቴ ወልደው በተኙበት ቤት ገና ባራስነታቸው ሰውነታቸው ሳይጠና አንደኛ ሀብቴ አስቻለ የ4 ዓመት ህፃን፣ ሁለተኛ እናቴ ነሽ አስቻለ የ6 ዓመት ህፃን፣ ሶስተኛ ከተወለደ 20 ቀን የሆነው ህፃን ሶስት ልጆቻቸውን እንዳቀፉ በሳት ተቃጥለው መሞታቸው ተገልጿል። በተጨማሪም ከቤት ውስጥ ታስረው የነበሩ 5 በጎች አብረው የተቃጠሉ መሆኑና የእሳቱን መንስኤም በማጣራት ላይ እንደሚገኝ የወረዳው ፖሊስ ገልጿል። በአሁኑ ወቅት ካለው ንፋስ የቀላቀለ ሞቃታማ አየር ንብረት ጋር ተያይዞ አልፎ አልፎ የእሳት አደጋ እየተከሰተ በመሆኑ በንብረትም ሆነ በሰው ህይወት ላይ ከፍተኛ ጉዳት እያስከተለ ስለሚገኝም ጭምር በተለይም እሳት ሊያስነሱና ሊያባብሱ የሚችሉ ተቀጣጣይ ነገሮችን ከመኖሪያ ቤት አካባቢ በማራቅ እሳቱ ቢነሳ በፍጥነት መቆጣጠር በሚያስችል ሁኔታ ጉዳቱን ለመቀነስ እንዲቻል ህብረተሰቡ አስፈላጊውን ቅድመ ጥንቃቄ እንዲያደርግም ማሳሰቢያውን አስተላልፏል የፖሊስ ኮሚሽኑ። እኛም በዚህ አጋጣሚ በዚህ አደጋ ህይወታቸውን ባጡ የቤተሰብ አባላት ህልፈት የተሰማንን ሀዘን እየገለጽን ወደ ተከታዩ መረጃ እናልፋለን። ዓለምን ያነጋገረው የህፃኑ አሟሟት። በሚያንማር የ7 ዓመት ህፃን ወደ አባቷ አቅፍ እየሮጠች ባለችበት ሰዓት ከፖሊስ በተተኮሰ ጥይት ህይወቷ ማለፉ ዓለምን ካነጋገሩ ትኩስ ርዕሰ ጉዳዮች አንዱ ሆኗል። ኪን ማዮ የተባለችው ይህች ህፃን ህይወቷ ሊያልፍ የቻለው በሀገሪቷ የነበረውን ህዝባዊ አድማ ለመበተን ፖሊስ የኃይል እርምጃዎችን በሚወስድበት ሰዓት መሆኑ ተነግሯል። በሚያንማር ቀውሱ አሁንም እንደቀጠለ መሆኑ ነው የሚነገረው። ለተቃውሞ አደባባይ በሚወጡና ተቃውሞውን በኃይል ለማስቆም በሚሞክረው ፖሊስ መካከል በሚፈጠር ግጭት በርካታ ንጹሃን ዜጎች ለህልፈት ህይወት እየተዳረጉ ነው። የ7 ዓመቱ ህፃን ልጅ አሟሟት ደግሞ የቀውሱ ከቁጥጥር ውጪ መሆኑ ማሳያ እንደሆነ እየተነገረ ነው። በሀገሪቷ በተቀሰቀሰው አመጽ ከሞቱት ሰዎች መካከል የአሁኑ ህፃን በእድሜ ትንሿ ነች ተብሏል። ታላቁ የመካከለኛው ምስራቅ የተኩስ አቁም። ሳውዲ አረቢያ በየመን 6 ዓመታትን ካስቆጠረው ደም አፋሳሽ ጦርነት በኋላ ለሁቲ አማጽያን የተኩስ አቁም የስምምነት ሐሳብ አቀረበች። በስምምነቱ የሀገሪቱን ዋነኛው አውሮፕላን ማረፊያ ዳግም እንዲከፈት ያስችላል ተብሏል። ሳውዲ አረቢያ የተኩስ አቁም ጥሪውን ያቀረበችው የሁቲ አማጽያን በመንግስት ነዳጅ ተቋማት ላይ የሚሳኤልና የአየር ጥቃት አጠናክረው በቀጠሉበት ወቅት መሆኑን አሶሺየትድ ፕሬስ ዘግቧል። በሌላ በኩል ደግሞ ጥሪው ከአዲሱ የዩናይትድ ስቴትስ አስተዳደር ጋር ግንኙነቷን ለማደስ የምታደርገው ጥረት አንዱ አካል መሆኑም ተገልጿል። ሳውዲ አረቢያ በየመን የተቀሰቀሰውን ጦርነት ተከትሎ በንጹሃን ላይ ሲደርስ በነበረው ጥቃትና በሀገሪቱ ለተፈጠረው ሰብአዊ ቀውስ ዓለም አቀፍ ትችት ሲደርስባት መቆየቱ የሚታወቅ ነው። የዋሊያዎቹ ድል። የኢትዮጵያ የወንዶች ብሔራዊ ቡድን ማዳጋስካርን በማሸነፍ የደረጃ ሰንጠረዡን መምራት ጀመረ። የኢትዮጵያ የወንዶች ብሔራዊ ቡድን ዋሊያዎቹ በአፍሪካ ዋንጫ ማጣሪያ ማዳጋስካርን 4-0 በሆነ ሰፊ ውጤት አሸንፏል። በባህር ዳር ዓለም አቀፍ ስታዲየም በተካሄደው የአፍሪካ ዋንጫ ማጣሪያ ጨዋታ ዋሊያዎቹ ኮትዲቯር ከኒጀር ከሚያደርጉት ጨዋታ ውጤት እስከሚታወቅ የደረጃ ሰንጠረዡን በ9 ነጥብ መምራት ችለዋል። ግቦቹን አማኑኤል ገብረ ሚካኤል፣ ጌታነ ከበደ፣ አቡበከር ናስርና ሽመልስ በቀለ አስቆጥረዋል።